ኢትዮጵያውያን ብዙ ጊዜ አንድ ሆነን ለውጥ የሚያመጣ ስራ መስራት የማንችለው አንደኛንን ብለን ስለምናምን ስንፍናችንና ኋላ ቀርነታችንን በተረታችን እንዘነጋዋለን እናድበሰብሰዋለን ስለዚህ አንደኛንን ታላቅነን ምርጥነን የሚለው መስክ ይቀብረናል የሚያስፈልገን እውነቱን ብቻ ማወቅና ማወቅ ጎሰኝነት አልታደልንም እኛ ትልቅ ነን የሚለውን ሐሳብ በኔ መረዳት ውስጥ ሀገር ኢትዮጵያ ምንድናት በመጀመሪያ እስቲ ቀላል ጥያቄ ነው ኢትዮጵያ ማናት ኢትዮጵያ ምንድናት አንድን ወለጋ ያለው ወጣት እንካ በተመሳሳይ ለምሳሌ በፖለቲካል ሳይንስ በሳይኮሎጂ በጋዜጣ ወለጋ ያለው ወጣት አንድ ያዝ ጎጃም ያለው ወጣት አንድ ያዝ ጎንደር ያለው አንድ ያዝ ጋምቤላ ያለው ያዝ አፋር ያለው ያዝ ሶማሊያ ተመሳሳይ ናቸው እድሜያቸው ምንም ኤቭሪቲንግ ዘሰም ነው አንድ ጥያቄ ብቻ ጠይቃቸው ኢትዮጵያዊነት ምንድነው ማለት ተመሳሳይ መልስ ይጠዋል ወይ ኢዝ ኤ ኳስቸን ተመሳሳይ መልስ በብዙ መልኩ ሊገልጽ ይችላል ኢትዮጵያዊነት ማለት ቡና ነው ሊል ይችላል የቡና ሀገር ኢትዮጵያዊነት ማለት ሳባዊ እንትን ቀዳማዊ ምኒልክ ሊል ይችላል ኢትዮጵያዊነት ማለት ገዳቢ ሁሉም የኢትዮጵያ አካል ናቸው እኮ ልክ ነው ግን ይሄ ነው ኢትዮጵያ ስትላየው በመጀመሪያ ዴፊኒሽን ኦፍ ኤ ኔሽን ፈረንሳይን የሰሯት ሰዎች ፈረንሳይነት ሲሉ አንድ ቃል አንድ ፈረንሳይ ጠይቀው ከየትኛውም ጥግ ይሁን ፈረንሳይነት ይነግራል አሜሪካዊ አሜሪካነት ይነግራል ሌላው ሌላነት ይነግራል ብዙ ጎሳም ይያል ስለዚህ ከእስልምናና ከክርስትና የቱ ይበልጣል ተብለ ብትጠይቅ ፊሎሶፊካሊ የምትመልሰው መሰለ ጥያቄ አይሰጠ ነው የምትለው ለምን ካል ክርስትናን የምትጋኘው በመጽሐፍ ቅዱስ እስልምናን የምትጋኘው በቁርአን ስለዚህ እስልምናን በመጽሐፍ ቅዱስ ስትዳኘው ስህተት ክርስትናን በቁርአን ስትዳኘው ስህተት የተለያየ ሌጋሲ ስለሆነ በተለያየ ድንበር በዚህ ስለምታየው የተለያየ ዓለም ነው መወያየት ይችላል ፊሎሶፊካሊ ግን እስልምናው ሴክት ከፈጠረ ክርስትናው ሴክት ከፈጠረ ራስ ውስጥ ስለዚህ ሴንትራል ቲም ኦፍ ጎድ ጎድ ዩኒቲ ብለህ ስትወስድ አየው ሜታፊዚካል ብለህ ስትወስድ ሴንትራል ቲም አጥቷል ማለት ነው ዘርፎር ሃይማኖቶች ዛሬ ላይ ሊሰጡ የሚችሉትን ውበት እንዲያጡ ምክንያት የሆነው ሃይማኖቱ መሸከም የሚችል አዋቂ ስለጠፋ ነው የሃይማኖቱ ጥንቀትና ከፍታ የሚሸከም ትከሻ ያለው አሳቢ አሰላሳ ሲቪል ዋር የሚታወቀው የሰው ልጅ ላይ ነው የምንለው ለዚህ ነው ሲቪል ዋር የርስ በርስ አንበሳ ካንበሳ ጋር የተጣላበት የሲቪል ዋር ታሪክ የለም በከበጋ ድመት ከድመት ጋር ይጣላል የሰው ልጅ ግን ከሰው ልጅ ጋር በመጣላት ብቻኛ ፍጡር እርስ በርስ አዘ ሴም ታይም ማሰብ ይችላል የምንለው ልጅ ነው የሚጣላው አዘ ሴም ታይም ማሰብ በቻለ ቁጥር ነው የሚጣላው ይሄ ምን ማለት ማሰብ በቻለ ቁጥር ለምን አልክ ካልከኝ ዘሞስት ዋር ያለው ከሺ ምናምን በላይ የጦር ቤዝ ያለው አሜሪካ ነው የእንግሊዝ ነው not the africans አሁንም በኢትዮጵያ እንኳን ኮንቴክስት ብታይ በጎሳ በመናም የሚያጣሉ እነማን ናቸው ትንሽ ፊደል የቆጠሩ ሰዎች ናቸው እስኪ ያልተማረ ሰው የሚመረው ጎሳ ተጣልተናል where